በመላው ዓለምና በመላው ሀገሪቱ የምትገኙ የብርሃን ቴሌቪዥን አድማ የተመልካቾች እንደምን አላችሁ እንደምን ሰነበታችሁ ብራሃን ቴሌቪዥን በየለቱ አዲስና ወቅታዊ መረጃዎችን ይዞላችሁ ይቀርባል ብርሃን ቴሌቪዥን ከሌሎች ብዙሃን መገናኛዎች ለየት የሚያደርገው ሚዛናዊና ተአማኒ የሆኑ መረጃዎችን ወደ እናንተ የሚያቀርብ ይሆናል እናንተም በመረጃዎቻችን ላይ ማንኛውም ሀሳብ አስተያየቶቻችሁን በኮሜንት ላይ ብታሰፍሩልን እጅግ በጣም ደስ ብሎን የምናነብ ይሆናል ማንኛውም ጥያቄዎች የሚኖራችው ከሆነ ደግሞ ለጥያቄዎቻችሁ ምላሽ የምናቀርብ ይሆናል ሁሌም ቪዲዮቻችንን ላይክ በማድረግ ጀምሩ ለብዙዎች ማጋራት የምትፈልጉ ከሆነ ደግሞ ሼር ማድረግ ትችላላቸው ሰብስክራይብ ያላደረጋቸው ቤተሰቦቻችን ሰብስክራይብ በማድረግ በየእለቱ መረጃዎች ወደ እናንተ የሚደርስ ይሆናል አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት መረጃዎችን እያደረስ እንገኛለን ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብራን ቴሌቪዥን ወደ እለቱ መረጃ ስናልፍ የመንግስትና የኦሮሞ ነፃነት ሰራዊት የመጀመሪያው ዙር ንግግር ያለ ስምምነት ተጠናቀቀ ይልናል ቢቢሲ አማሃሪክ ላይ ነው መረጃ በኦሮሚያ ክልል ለዓመታት የዘለቀውን ጦርነት በሰላም ለመቋጨት በፌዴራሉ መንግስትና በኦሮሞ ነጻነት ሰራዊት መካከል ሲካሄድ የቆየው የመጀመሪያ ዙር ንግግር ያለ ስምምነት ተጠናቋል ባለፈው ሳምንት ማክሰኞ ጀምሮ ለ9 ቀናት ሲካሄድ የቆየው ንግግር በአንዳንድ ጉዳዮች ላይ ስምምነት ላይ መድረስ እንዳልተቻለ ሁለቱም ወገኖች ገልጸዋል በሰሜናዊ ምስራቅ ዛንዚባር በምትገኘው ሙዩኒ የባህር ዳርቻ ላይ በሚገኘው ኤምራልድ ሪዞርት እና ስፓ ሲካሄድ የነበረው ውይይት ዛሬ ረቡ ሚያዚያ 25 2015 ዓ.ም ተመረጥ መጠናቀቁን ተከትሎ ነው የፌደራል መንግስትና የኦሮሞ ነጻነት ሰራዊት በተናጠል ባወጡት ማግለጫ ያስታወቁት ሁለቱም አካላት በምን አይነት ጉዳዮች ላይ ስምምነት ላይ መድረስ እንዳልተቻለ ባይገልጹም የመጀመሪያ መሆኑ የተነገረው ይህ ውይይት በአመዛኙ ገንቢ መሆኑንም አስታውቀዋል የኦሮሞ ነጻነት ሰራዊት ቁልፍ በሆኑ የፖለቲካ ጉዳዮች ላይ ስምምነት ላይ መደረስ አልተቻለም ያለ ሲሆን መንግስት በበኩሉ በአንዳንድ ጉዳዮች ላይ በዚህኛው የውይይት ምዕራፍ ስምምነት ላይ ለመድረስ አልተቻለም ብሏል ኬንያና ኖርዌይ በአሸማጋኝነት በተሰየሙበት በዚህ የመጀመሪያ ውይይት የተነሱ ጉዳዮች በዝርዝር ባይጠቀሱም ግጭቱን በዘላቂነትና ሰላማዊ በሆነ መንገድ ለማስቆም እንዲቻል የሰላም ውይይቱን መቀጠል አስፈላጊ ስለመሆኑ መግባባት ላይ መደረሱን ገልጸዋል የኦሮሞ ነጻነት ሰራዊት ለግጭቱ ፖለቲካዊ እልባት ለመስጠት ያለውን ቁርጠኝነትን ገልጸዋል። መንግስት በበኩሉ በህገ መንግስቱ መሰረትና እስካሁን ሲከተለው በነበሩ መሰረታዊ መሪዎች አማካኝነት ግጭቱን በሰላማዊ መንገድ ለመፍታት መንግስት የጽና አቋም አለውም ብለዋል በመንግስትና በአማጽ መካከል በቀጣይ የሚካሄደው ንግግር የትና መቼ ሊሆን እንደሚችል እስካሁን የታወቀ ነገር የለም የሁለቱን አካላት 66 ልዑካና አሸማጋዮችን የያዘው ይህ ውይይት ማክሰኞ ሚያዚ 172015 ዓም በታንዛኒያ ራስ ገዝ አስተዳደር በሆነችው ዛንዚ ጀምሮ በሳምንቱ መጨረሻ ይጠናቀቃል የሚል እቅድ ተይዞ የነበረ ሲሆን ነገር ግን ለተጨማሪ ቀናት ራዝሞ በዛሬ ሁለት ተጠናቋል ይህንን ለሳምንት ያህል የዘለቀውን የመጀመሪያውን ውይይት ኬንያ ና ኖርዌይ በዋነኝነት የአሸማገኝነት ሚና መጫወታቸውንም ቢቢሲ ለውይይቱ ቅርበት ካላቸው ምንጮች ሰምቷል። የኢትዮጵያ መንግስትን በመወከል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪም አምባሳደር ሬድዋን ሁሴን ና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተደራዳሪ ሆኖ መቅረባቸውንም ቢቢሲ ከምንጮቹ መረጃ አግኝተዋል ሁለቱ ሉካን በትግራይ ተቀስቅሶ ወደ አማራና አፋር ክልሎች ተዛምቶ ለበርካቶች እልቂት የሆነውን ጦርነት ልባት ለማግኘት የፌዴራሉን መንግስት ወክለው ከህዋ ጋር ጋር የተደራደሩት ልዑካን አባል መሆናቸውም ይታወሳል በኦሮሞ ነፃነት ሰራዊት በኩል ደግሞ የታሪክ ምሁሩና በጆርጂያ ስቴት ዩኒቨርሲቲ መምህር የሆኑት ፕሮፌሰር መሐመድ ሐሰን ከኦነግ መስራቾች አንዱና ለበርካታ አመታት አመራር የነበሩት ጣሃ አብዲ እንዲሁም የጦሩ አዛዥ ዋና አማካሪ የሆኑት ጅሬኛ ጉደታ ይገኙበታል የአሜሪካ የውጭ ጉዳይ ምስሪያ ቤት ትናንት ባወጣው መግለጫ ማለትም እለተ ማክሰኞ ላይ ማለታችን ነው በመንግስትና በኦሮሞ ነጻነት ሰራዊት ታንዛኒያ ውስጥ ለቀና ሲካሄድ የቆየው ንግግር አድንቋል አክሎም በኦሮሚያ ክልል የሚካሄደውን ግጭት ለማስቆም ሁለቱም ወገኖች ለሁሉም ተቀባይነት ያለው ስምምነት ላይ ለመدرس በቅልቦና እንዲደራደሩ አሜሪካም ታበረታታለችም ብሏል አሜሪካ በሰሜን ኢትዮጵያ ተጨማሪ ተቆጣጣሪዎች እንዲሰማሩ ጠየቀች አሜሪካ የሰሜን ኢትዮጵያውያን ጦርነት ለማብቃት በተደረሰው ስምምነት መሰረት ውጤታማ ትጥቅ የማስፈታትና ተያያዥ ተግባራትን ለማጠናቀቅ ተጨማሪ ተቆጣጣሪዎች እንዲሰማሩ ጠይቃለች በኢትዮጵያ ፌዴራል መንግስትና በህወሀት መካከል ለሁለት ዓመታት የተካሄደውን ጦርነት ለማብቃት ፕሪቶሪያ ላይ የተደረሰው ስምምነትን ስድስተኛ ወር ምክንያት በማድረግ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሊከናወኑ የሚገቡ ተግባራትን አመልክቷል። በዚህም መሰረት የሰላማዊ ሰዎችን ጥብቃና ውጤታማ ማድረግ የማስፈታት ጣጣቂዎችን የማሰናበትና ከህብረተሰቡ ጋር መልሰው የሚቀላቀሉበትን ሂደት የሚከታተሉ ተቆጣጣሪዎች በማስተማራት በስምምነቱ ላይ የተቀመጡ ሀሳቦች መቋጫ እንዲበጅላቸው አሜሪካ ጠይቃለች። ተጨማሪም የኤርትራ ጦርና ከፌዴራል መንግስቱ ሰራዊት ውጭ ያሉ ኃይሎች ሙሉ ለሙሉ ከትግራይ እንዲወጡ መደረግ እንዲሁም የሰብአዊ መብት ሰቶችን የፈጸሙና ተሳታፊዎችን ተጠያቂ ማድረግን ጨምሮ ታማኒ የሽግግር ፍትህ ሂደት በሰሜን ኢትዮጵያ ዘላቂ ሰላም ለማስፈን ቁልፍ ጉዳዮች ናቸው ብሏል የውጭ ጉዳይ መስሪያ ቤቱ በመንግስትና በህወሀት መካከል በተደረሰው ስምምነት መሰረት ከሀገሪቱ የመከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ ክልል እንደሚወጡ እንዲሁም የህወሀት ተዋጊዎች ትጥቅ እንደሚፈቱ መገለጹ ይታወሳል ስምምነቱ ከተፈረመ ስድስት ወራት የተቆጠረ ሲሆን በርካታ አሁንታዊ እርምጃዎች መወሰዳቸውን የአሜሪካ የውጭ ጉዳይ መስሪያ ቤት በመግለጫው አመላክቷል ሁለት አመታት ለሚሞላ ጊዜ በትግራይ ተቋርጠው የቆዩ መሠረታዊ አገልግሎቶች መልሰው ስራ መጀመራቸው የሰባይ እርዳታ ያለገደብ መቅረቡ ህወሀት ከባድ የጦር መሳሪያዎችን ማስረከቡ እስረኞች መፈታታቸው ሁሉን አካታች የሽግግር ፍትህ ሂደት መጀመርና በትግራይ ጊዜያዊ አስተዳደር መቋቋሙ ተተክሷል ይህ በሰሜን ኢትዮጵያ የተከናወነው ስኬታማ የሰላም ሂደትም በኦሮሚያ ክልል ሰላም ለማምጣት እድል መፍጠሩን መግለጫው አመልክቶ በመንግስትና በኦሮሞ ነጻነት ሰራዊት መካከል የተጀመረው ንግግር አድንቋል ሁለቱም ወገኖች ለሁሉም ተቀባይነት ያለው ስምምነት ላይ ለመድረስ በቅል ቦና እንዲደራደሩ አሜሪካ ታበረታታለች ብሏል በመግለጫው ትግራይ ውስጥ ተቀስቅሶ የሰሜን ኢትዮጵያን ክልሎች ያዳረሰው ደማንፋሳሽን ጦርነት ለማብቃት በኢትዮጵያ መንግስትና በህወሀት መሪዎች መካከል ዘላቂ ግጭት የማቆም ስምምነት የተደረሰው ጥቅምት 23215 ዓ ም እንደነበር አይዘነጋም በአፍሪካ ህብረት መሪነት በተካሄደው ድርድር አሜሪካ በታዛቢነት መሳተፏን ብትገልጽም ሁለት ወገኖች ከስምምነት ላይ እንዲደርሱ ከፍተኛ ሚና እንደነበራት ይታመናል የጦርነቱን መቀስቀስ ተከትሎ ንግግር እንዲደረግ ግፊት ስታደርግ የነበረችው አሜሪካ ልዩ መልእክተኛ በመሰየም ቀውሱን በቅርበት ስትከታተል እና መፍትሄ እንዲያገኝም ድጋፍ ስታደርግ ቆይታለች ሲል ቢቢሲ ዘግቧል ይህ ብርሃን ቴሌቪዥን ነው አሁን ደግሞ ወደ ሰፋ ዋለ ዘርዘር ባሉ መረጃዎች የምናየው አንድ ረዕሰ ጉዳይን መዘናል ለዛሬ የፕሬስ ነጻነት ሁኔታ በኢትዮጵያና ጋዜጠኞች የሚገጥሟቸውን ተግዳሮቶች በተመለከተ ጠለቅ ያሉ ሀሳቦችን ልናካፍላችሁ ወደናል ለአሰርታት ኢትዮጵያ በጋዜጠኞች ስርና በፕሬስ ነጻነት ላይ ጫናን በማሳደር ስትወቀስ ቆይታ ይህ ሁኔታ ተለውጦ የታሰሩ ጋዜጠኞች ሁሉ ተፈተው በርካታ የፕሬስ ውጤቶች ወደ ገበያ ተመልሰው ነበረ። ነገር ግን ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በፕሬስ ነጻነት በኩል የተፈጠረው ተስፋ በቀስ ፈተና እየገጠመው መሆኑና የጋዜጠኞች መብተቆርቋሪዎችና ማህበራትም እየገለጹ ነው ዓለም አቀፉ የጋዜጠኞች መብት ተሟጋጅ ኮሚቴ ሲፒጂ በቅርቡ ባወጣው መግለጫ ከመጋቢት 25 እስከ ሚያዚያ 05 2015 ዓ.ም ምረት ድረስ ባሉ 11 ቀናት ውስጥ በአዲስ አበባ ውስጥ ስድስት እንዲሁም በአማራና በኦሮሚያ ክልሎች ደግሞ ሁለት ጋዜጠኞችን እስር ናንግልት እንደተፈጸመባቸው አስታውቆ ነበር በአገር ውስጥ ተቃውሞና ፖለቲካዊ ውጥረት በሚከሰትበት የበየነ መረብ አገልግሎት መቋረጥ የጋዜጠኞች መታሰርና መዋከብ በተለያዩ ጊዜያት ያጋጥማሉ ሲፒጂም ችግር በሚከሰትበት ጊዜ ከህግ ውጭ ጋዜጠኞችን ማሰር እንዲቆምና የጸጥታ ኃይሎች በጋዜጠኞች ላይ ፈጽመው ታል የተባሉ ጥቃቶች እንዲመረምሩ መንግስትን ጠይቋል አምነስቲ ኢንተርናሽናል እና የደቡብ አፍሪካ የሚዲያ ኢንስቲትዩት የአለም ፕሬስ ነፃነት ቀንን በማስመልከት ባወጡት መግለጫ ላይ ባለፈው የአውሮፓውያን ዓመት በኢትዮጵያ የመገናኛ ብዙሃን ነፃነት በከፍተኛ ጥቃት ስር እንደሆነ አመልክቷል በዚህም ሳቢያ የኢትዮጵያ ባለስልጣናት በመላው ሀገሪቱ ቢያንስ 29 ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን አስረዋል ትግራይ ውስጥም የክልሉ ባለስልጣናት አምስት ጋዜጠኞችን ከጥላት ጋር ተባብረዋል በሚል ከሰዋል። ጨምሮም ጋዜጠኞች በሚሰሯቸው ዘገባ የተነሳ እስር እንግልት እና ወከባ እንደገጠማቸው እንዲሁም አንድ የውጭ አገር ጋዜጠኛም ከኢትዮጵያ እንዲባረር መደረጉን በመግለጫው ላይ ተጠቅሷል በኢትዮጵያ መገናኛ ብዙሃን ዘርፍ የእርስ በርስ ቁጥጥር ስርዓት እንዲኖረው የሚሰራው የኢትዮጵያ መገናኛ ብዙሃን ምክር ቤትም ባወጣው መግለጫ ከቅርብ ጊዜ ወዲህ ጋዜጠኞች ከህግ አግባብ ውጭ ታፍነው እየታሰሩና የመገናኛ ብዙሃን ተቋማትም ያለፍርድ ቤት ትእዛዝ ብርብራ እየተካሄደባቸው ነው ብሏል በሚዲያ አማካኝነት ተፈጽሟል በተባለ ወንጀል ተጠርጣሪ የሆኑ ጋዜጠኞች በፖሊስ ያዙም ሆነ ፍርድ ቤት ሲቀርቡ በመገናኛ ብዙሃን አዋጅ ባለመሆኑ ባለሙያዎች ስራቸውን በነፃነት እንዳይሰሩ ከማድረጉም በላይ የፕሬስ ምህዳሩ እንዲጠብ እያደረገው ነው ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽንም ወይም ኢሰመኮ በተመሳሳይ የሚዲያ አባላትን የማህበረሰብ አንቄዎችን ኢላማ ያደረገ እስርና ወከባ በእጅጉ አሳስቦኛል ብሎ ነበረ ኮሚሽኑ የሚዲያ አዋጁን በሚጻረር መልኩ የታሰሩና ክስ መሰረትባቸውም በእስር የቆዩ መኖራቸውን ባደረጉት እትልም ተመልክቻለሁ ብለዋል የመብት ተሟጋቹ የሰነከው እንዳለው በመገናኛ ብዙሀን አዋጅ መሰረት በመገናኛ ብዙሀን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማነኛውም ሰው በተጨማሪ መርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ህግ አማካኝነት ለፍርድ ቤት እንዲቀርቡ ጠይቋል ጨምሮም የመገናኛ ብዙሃን አማካኝነት ተፈጽመዋል በተባለ ወንጀል ተጠርጣሪ የሆኑ ታሳሪዎች በሙሉ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ ኮሚሽኑ ጠይቆ ነበረ ጋዜጠኞች የሚፈጽሟቸው ስህተቶች ወይም የህግ መተላለፎች ወደ እስርና ፍርድ ቤት ከመሄዳቸው ይልቅ በሙያተኞች መካከል በሚደረግ ውጥጥርና በግልግል መፍትሄ እንዲያገኙ ለማድረግ የሚሰራው የኢትዮጵያ መገናኛ ብዙሃን ምክር ቤት ምክትል ስራ አስፈጻሚ የሆኑት አቶ ታምራት ኃይሉ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለዘርፉ ጠቃሚ የሆኑ ህጎች ወጥቷል ይላሉ። ለምሳሌ ኢትዮጵያ ያልነበራት የሚዲያ ፖሊሲ ወጥቷል። በአዲሱ የመገናኛ ብዙሃን አዋጅ ዲጂታል ሚዲያ ዕቅናም ተሰጥቶታል ስም ማጥፋትን በተመለከተ የወንጀል ተጠያቂነት መሆኑ እንዲቀር ተደርጓል። የአሰተኛ መረጃ ስርጭት እና የጥላቻ ንግግሮችን ለመቆጣጠር የወጡ አዋጆችንም ጠቅሰዋል። ነገር ግን በፍጻጻማቸው ላይ ግን ክፍተቶች ከመቅጠማቸው ባሻገር ከጊዜ ወደ ጊዜ እየተባባሱ በመምጣታቸው የሚዲያ ስራ እጅግ አስጊ እስከ መሆን ደርሷል ብለን እናምናለን ሲሉ አቶ ታምራት ለቢቢሲ ተናግረዋል አክለውም በመገናኛ ብዙሃን አዋጁ መሰረት ጋዜጠኞች ሲያጠፉ በቀጥታ ምርመራ ተደርጎ ላቃብ እንዲቀርቡ ቢጠየቅም የጸጥታ አካላት ጋዜጠኞችን ያስራሉ ያፍናሉ ያሰሩበትም ቦታም አይታወቅም ፍርድ ቤት ያመላልሳሉ ዋስትና ቢፈቀድላቸውም አይለቀቁም አንድ ፍርድ ቤት የለቀቀውን ሌላ ቦታ የመከሰስም ነገር የሚታያል ብለዋል ከ50 አመታት በላይ እድሜ ያለውና ከ450 በላይ አባላት አለኝ የሚለው የኢትዮጵያ ጋዜጠኞች ማህበር ፕሬዝዳንት የሆኑት መሰረት ላይ ማህበሩ የእድሜውን ያህል የጋዜጠኞችን መብትና የፕሬስ ነፃነትን ለማስጠበቅ በቂ ስራ አልሰራም ይላሉ ማህበሩ ከመንግስት ጫና ስራ አልወጣም የሚሉት አቶ መሰረት በኢትዮጵያ መብቱና ህጉ ቢኖርም የፕሬስ ነጻነት በተሟላ መልኩ የለም ሲሉ ለቢቢሲ ተናግረዋል የይርጋለ አጠቃላይ ሆስፒታል የኩላሊት ጥበት ማዕከል ስራ ሊጀምር ስለመሆኑ የኢትዮጵያ ፕሬስ ድርጅት ላይ ያገኘነው መረጃ ይጠቁማል የኢርጋለም አጠቃላይ ሆስፒታል የኩላሊት ጥበት ማዕከል ስራ ለማስጀመር የቅድመ ዝግጅት ስራ እያጠናቀቀ መሆኑን አስታውቋል ይህን በተመለከተ መረጃውን ወደ እናንተ እናደርሳለን አሁንም ከእናንተ የሚጠበቀውም በቪዲዎቻችን ላይ ላይክ እንዲሁም ደግሞ ሼር ማድረጋችሁን እንዳዘነጉም ለቻናላችን አሁንም አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አዘንጉም የይርጋ አጠቃላይ ሆስፒታል የኩላሌ እጥበት ማዕከል ስራ ለማስጀመር የቅድመ ዝግጅት ስራ እያጠናቀቀ መሆኑን አስታውቋል የሆስፒታሉ ስራ አስኪያጅ አቶ ተመስገን ሳርሚሶ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በሆስፒታሉ የኩላሌ ተጥበት አገልግሎት መስጠት የሚያስችል ማዕከል ግንባታ በማጠናቀቅ በቅርቡ ወደ ስራ ይገባል የኩላሌ ተጥበት ማዕከሉ በግንባታ ደረጃ መሰረታዊ ነገሮችን አሟልተዋል ያሉት አቶ ተመስገን የኩላሊት እጥበት ማከሉ በግንባታ ደረጃ መሰረታዊ ነገሮችን አሟልቷል ያሉት አቶ ተመስገን ለዚህ ማስፈላጊ የሆኑ ሰባት ማሽኖች ከጀርመን ሀገር እንዲገባ መደረጉን ተናግረዋል ሆስፒታሉ በአዲስ መልክ ሊጀምር ያቀደውን ይህንን የኩላሊት ጥበት ማዕከል ስራ ሊያስጀምር የሚችል ከጤና ሚኒስቴር እና ከፓውሎስ ሆስፒታል የተውጣጣ የባለሙያዎች ቡድን አጠቃላይ ሂደቱን ድጋፍና ክትትል እያደረገ እንደሆነም ተጠቁሟል በማዕከሉ የኩላሊት በሽታ ተጠቂዎች የቅድመ ጥንቃቄ አገልግሎት ለሚያስፈልጋቸው ሰዎች በቀጣይ ሶስት ወራት ጊዜ ውስጥ አገልግሎትን ለማስጀመር እቅድ የተያዘ ሲሆን በበሽታው በጥና ለታመሙት ደግሞ ቀጥሎ ባሉ ጊዜያት ሙሉ የጥበት አገልግሎት ለመስጠት ታቅዷልም ብለዋል ስራ አስኪያጁ ወደ ማዕከሉ ከገቡት ሰባቱ ማሽኖች በቀጣይ ሶስት ወራት ጊዜ ውስጥ አራቱን ማሽኖች ወደ ስራ በማስገባት በቀን በአማካይ ለ12 ሰው አገልግሎቱን ለመስጠት እና በሂደት ሙሉ ለሙሉ አገልግሎት ለመስጠት ታቅዶ እየተሰራ እንደሆነም ተጠቁሟል። የይር አለም ሆስፒታል በቅርቡ የሚያስጀምረው የኩላሊት እጥበት አገልግሎት መስጫ ማዕከሉ ተንቀሳቅሰው መታከም ለሚችሉና በጤንነት እጦት ምክንያት መምለጥናባቸውና በራሳቸው መንቀሳቀስ ለማይችሉ እንዲሁም ለአካል ጉዳተኞች ለመንቀስ ለመንቀሳቀስ ምቹ እንዲሆን ታስበው የተገነባ ሲሆን ተላላፊ የሆኑ ህመሞች ላሉባቸውና የኩላሊት እጥበት ለሚያስፈልጋቸው ደግሞ የተለየ ክፍል ተዘጋጅቶላቸዋል ያሉት አቶ ተመስገን በኩላሊት ጽኑ ህክምና ላይ ሳሉ እጥበት ለሚያስፈልጋቸውም እንዲሁ በተለየ ሁኔታ አገልግሎት እንዲያገኙ የሚያደግ ሲሆን በሰባቱ ማሽኖች እንደየህመሙ ደረጃ ለሚገኙ ታካሚዎች አስፈላጊውን የጥበት አገልግሎት በተሟላ መልኩ እንደሚሰጥም ተናግረዋል የኩላሊት እጥበት ህክምና ውድ ከሆኑ ህክምናዎች አንዱ ሲሆን ለዚህ መነሻው ለማሽኖቹ ጥቅም ላይ የሚውሉት ከውጭ በዶላር የሚገቡ ምርቶች በመሆናቸው ያሉት አቶ ተመስገን በዚህኛው ማዕከል ግን ለተገልጋይ በሆነና የተካሚዎችን የክፍያ ቅም በማይጎዳ ሁኔታ አገልግሎቱን መሰረት ባደረገ መልኩ እንደሚሰራም ነው የጠቆሙት በማከሉ ለተጠቃሚዎች ተገቢውን አገልግሎት መስጠት የሚችሉ የዘርፉ የሰለጠኑ ብቁ የህክምና ባለሙያዎችን ከማፍራት አኳያም ከጤና ሚኒስቴርና ከጳውሎስ ሆስፒታል ጋር በመቀናጀት ከማሽኑ ጋር በተያያዘ ና ሌሎችም ተያያዥ ሙያዎች በተለያየ ጊዜና ሁኔታ በአገር ውስጥና ከሀገር ውጭ አስፈላጊውን ስልጠና የወሰዱና በመውሰድ ላይ የሚገኙ እንዳሉም ታውቋል ክብራትና ክብራን የብርሃን ቴሌቪዥን አርማ ተመልካቾቻችን ለዕለቱ ያዘጋጀንላችሁ የተለያዩ መረጃዎቻችን ያካፈልንበት ለዛሬ ዝግጅት ይህንን ይመስላል ስለ እጅግ በጣም ከፍ ያለ ምስጋና እናቀርባለን ብርሃን ቴሌቪዥን በየዕለቱ ከሰኞ እስከ አርብ የተላዩ ወቅታይና ሚዛናዊ መረጃዎችን እናካፍላቸዋለን ለተቀዳሜ ላይ የተላዩ ጋዜጦችና መጽሔቶች ደግሞ በርዕስ አንቀጾቻቸው ላይ ምን አሉ የሚለውን ነገር ወደ እናንተ የምናቀርብበት መሆኑን እንዳትዘነጉ ተስፋዬ ገብረ ማርያም ጋር ቆይታ አድርጌ ያለው ስለነበረን ቆይታ እያመሰገንኩኝ በዚህ ውስናበታቸዋለሁ በያላችሁበት መልካም ጊዜ